ዛሬ ጅላችሁ የመጣሁት WS E9 የሚባል ስማርት ዋች ነው። ይህ ስማርት ዋች በተለይ ለስጦታ ሊሆን የሚችል ለየት ያለ ስማርት ዋች ነው። ይህ ስማርት ዋች እስከ 4 የሚሆኑ የእጅ ማሰሪያዎች አሉት፣ የተለያየ ከለር የሆነ ማለት ነው። በተጨማሪ ይህ ስማርት ዋች ከስልካችን ጋር በማገናኘት ስልክ መደወል እንደገና ደግሞ የተለያዩ ፊቸሮች አሉት እና ይህን ስማርት ዋች እንዴት ከስልካችን ጋር አገናኝተን እንዴት መጠቀም እንዳለብን አሳያችኋለሁ። አሁን ስማርት ዋቹን ከፍተን እናያለን ማለት ነው። በመጀመሪያ ማኑዋል አለ። ይህ ማኑዋል እንግዲህ ይጠቅመናል። አፕሊኬሽን አለው የራሱ ስማርት ዋቹ። ዳውንሎድ ስናደርግ ምን አይነት አፕሊኬሽን መሮድ እንዳለብን እዚህ ማኑዋል ላይ አለ። በተለይ ኪዩአር ኮድ ይጠቀማል። በዛ አማካኝነት አፕሊኬሽን አውርደን ማገኘት እንችላለን። እንግዲህ ማሰሪያው እንደምታዩት ነው። የተለያየ አይነት ከለር አለ። ለስጦታ በጣም አሪፍ ነው የሚሆነው። እዚህ ጋር ደግሞ ቻርጅ አለ። እዚህ ጋር ማግኔት ነው። ቻርጁ ወዲያው ነው የሚይዝልን ማለት ነው። ኦኬ፣ ስማርት ዋቹ ይኸውና ወደ ምን ይበራው። ስክሪኑ በጣም ነው የሚያምረው። እንግዲህ አፕሊኬሽኑን እናወርድለትና እንዴት መጠቀም እንዳለብን። ይሄ ደግሞ ባክግራውንድ ለመቀየር ስንፈልግ አሪፍ ናስችኛ። ኦኬ፣ እዚህ ጋር ብሉቱዝ ኦን ነው። ለማንኛውም ከስልክ ጋር ኮኔክት እናደርጋለን ማለት ነው። ፌሬ ፊት የሚል አፕ ነው የምናወርድለት ማለት ነው። ወይም ደግሞ ይሄኛውን እስካን ካረግን አፕሊኬሽኑን ማግኘት እንችላለን ማለት ነው። ለአይፎንም ለአንድሮይድም ስልኮች ማለት ነው። ይህን እንደዚህ እንከፍትለታለን ማለት ነው። እና ይህ አፕሊኬሽን እንግዲህ ካወረድንለት ስልኩ ላይ ማንኛውም የምንጠቀመውን ነገሮች መጠቀም አክሰስ እናደርጋለን ማለት ነው፣ ስማርት ዋቹ ላይ ማለት ነው። ለምሳሌ ሙዚቃ ፕሌይ ብናደርግ እዚህ አፕ ላይ መስማት እንችላለን ማለት ነው። ኦር ደግሞ የልብ ትርታም ሊሆን ይችላል፣ ሀርት ሬት ስለሚለካ ስማርት ዋቹ። እንደገና ብለድ ኦክሲጅን፣ እንደገና ብለድ ፕሬሸር፣ በዲ ቴምፕሬቸር የተለያዩ አይነቶችን ይለካል እና በስልካችን ይመጣል ማለት ነው። ኦር ደግሞ ሰዓቱ ላይም ማየት እንችላለን እና ደግሞ ዲያል ማድረግ እንችላለን። ስልክ ስንደውል ለምሳሌ እዚህ ላይ ገብተን ዲያል ማድረግ እንችላለን። ኢቨን ማይክ አለው እዚህ ጋር ሙዚቃ እንዳልኳችሁ መስማት እንችላለን። ስክሪኑ ሳይዙ አሪፍ ነው በጣም። አሁን ይሄ ተገናኝቷል ኦልሬዲ ከዚህ ስልክ ጋር ማለት ነው። እና ቀጥታ ወደ ስልኩ ይደውላል ማለት ነው። እዚህ ስልኩ ተገናኝቷል ማለት ነው። ስፒከሩ እዚሁ ላይ እንሰማለን ማለት ነው። ቮይስ ሪከርድ ማድረግ እንችላለን በዚህ በስማርት ዋች ማለት ነው። ያው አፕሊኬሽኑን ስታወርዱት የበለጠ ይቀልላችኋል አጠቃቀሙ ላይ ማለት ነው። እንግዲህ ሸዳውን ስናደርግ ደግሞ እዚህ ጋ እንዲህ ወደ ጎን ነው የምናደርገው፣ ወዲያ ነው ሸዳው የሚሆነው። እና እንግዲህ ይሄ ስማርት ዋች ይሄን ይመስላል። ከፈለጋችሁት በ0941330333 መደወል ማግኘት ይቻላል። ቻርጅ ለማድረግ ያው ይሄን መጠቀም እንችላለን ማለት ነው። በሚቀጥለው እስክንገናኝ ሰላም።